አረ ለምንድን ነው ጥያቄን ስንጠይቅን የማትመጡት እኔ አሁን ለጴንጤዎች ጥያቄ ባመጣ ሚሊየን ሆኖ ይመጣሉ ፈጣሪ ምስክሬ ነው ሚሊየን ሆኖ ይመጣሉ አሁን ጥያቄ ጋር የሆነ ችግር እንዳለ ወይም ደግሞ ለዚህ ጥያቄ መልስ የሌለ መስቶ የሚታያቸው ሰዎች ስለሚኖሩ ለዛ ይህን ቪዲዮ በአጋጣሚም እሱ የእሱን ባጋሽ ያገኛሉ ብዬ ስለማስብ ነው እሱን እዚህ ጋር ለሱቅና መስጠት እሱ ምን ያህል እንደሆነ ሀሰተኛ እንደሆነ መግለጥ ነው ነው እሱን ላይ ፕሮሞት ላይ ነው ጊዮርጊስ ተብሎ ታቦት የሚከበረው ወታደር ነው ወታደር ነው ግን ወታደርነቱ ድንቄ መስ የታየ ለወታደር ቅዱስ መሆን አይችልም መስቶ የታየ መጽሐፍ ጳውሎስን ስንመለከት እንግዲህ ሐዋላቶችን ሲያሳድድ የነበረ ነው በደማስቆ መንገድ ላይ ሌላውን ተወሺ ጌታችንና አምላካችን መድኃኒታችን ለስም አጠራሩ ከፍ ከፍ ይበልና ጦረኛን እንዴት ቅዱስ ተብሎ ሊከበር ቻለ ከቅዱሳን መካከል እንዴት አንዱ ሊሆን ቻለ አንድ ታሪክ አለ መቶ አለቃ ውትድርና ብለ ነው መቶ አለቃ ያለውን እምነት ጌታችን ራሱ አጠራሩ ከፍ ከፍ ይበልና ምስክርነትን የሰጠው ያደነቀው አንድ መቶ አለቃ በመጽሐፍ ቅዱስ ላይ መቶ አለቃው ግፍት ፈጽማል ነፍሰ ገዳይ ነ ብሎ አላራቀው እንዲሁም ስለ እምነቱ ጥንካሬ በእስራኤል ላይ እንደዚህ ያለ እምነት ያለው ሰው የለም ብሎ መሰከረትን የማክሰምና የማጥፋት እቅድ በክርስትና ብቻ የሚቆም አይደለም እስልምናውንም ሌላውንም ሃይማኖት መንካቱ ስለማይቀር በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ እየደረሰ ያለው የምንመለከተው ይህ የአዘን በትር ወደ እስልምናው ዞሮ መስኪዶች ሲፈርሱና የእስልምና እምነት ተከታዮች ሲሞቱ እየተመለከትን ነው ነገር ግን ይህን ሁኔታ ሁላ ተቃጥሎ እንደዚሁም ደግሞ ብዙ የከበሩ ንዋያ ቅድሳቶች ተሰባብረውና ተቃጥለው ተመልክተን እጅግ አዝነናል ቅዱስ በመላው አለም የምትገኙ ውድ ኦርቶዶክሳውያን የተዋዶ ልጆች እንዲሁም የሎቱ ስባብ ቤተሰቦች እንደምንቆያችሁኝ አሜን እግዚአብሔር አምላካችን እድሜ ለንስሐ ጊዜ ለፍሳ ለሰጠን እንደ በደላችንና እንዳይጣታችን ሳይሆን እንደሱ ቸርነት እንደ ምህረቱ ጠብቆ እንችንሳ ቀድሶ ባርኮ ሰጥቶናል ክብር ምስጋና ይግባው በዛሬው ቪዲዮ እናንተን ያስተምራቸዋል ይጠቅማቸዋል ብዬ ያሰብኩትን ይዤላችሁ ቀርቤ ያለው እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ጋብዣችኋለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ላይክ ሼር በማድረግ መሆን ትችላላችሁ እንዲሁም ቤተሰብ ሆናችሁ የደወል ምልክቷን ያልተጫናችሁ ካላችሁ የደወል ምልክቷን ተጭናችሁ ኖቲፊኬሽን ኦል የምትውሉ አመንካታችሁ እንዳዘነጉ ዩቲብ ሁሉ ጊዜ ስራ ወደ እናንተ ተደራሽ እንዲያደርግ የደወል ምልክቷን ኦል የምትሏን መጨናችሁን አትዘንጉ እስከ ቪዲዮ መጨረሻ አብራችሁን ቆ ረ ለምንድን ነው ጥያቄን ስንጠይቅን የማትመጡት እኔ አሁን ለጴንጤዎች ጥያቄ ባመጣ ሚሊየን ሆኖ ይመጣሉ ፈጣሪ ምስክሬ ነው ምል ሚሊየን ሆኖ ይመጣሉ አሁን ለጴንጤዎች ጥያቄ ባመጣ እያንዳንዱ ግር ብሎ ይገባል ለሙስሊሞች ጥያቄ ባመጣ እያንዳንዱ ግር ብሎ ይገባል የኦርቶዶክስ ወንድምናቶች አንድ ጥያቄ አለ ጥያቄ ምንድን ነው ቅዱስ ጊዮርጊስ ተብሎ ታቦት ታቦት ተሰጥቶት በ23 የሚከበረው ጦረኛ በሚኒል ጊዜ ጦረኛ የነበረ ሰው ነው ጦረኛን እንዴት ቅዱስ ተብሎ ሊከበር ቻለ ከቅዱሳን መካከል እንዴት አንዱ ሊሆን ቻለ መልሳም ብዙዎቻችሁ በኮሜንትም እንዲሁም ኢንቦክስ ራሱ የምታደረጉልኝ ልጆች አላችሁ ዮናስ ሙልነን ወይም ዮኒ ማኛ የሚሉትን ግለሰብ እዚህ ሚዲያ ላይ ስናቀርብላችሁ የእሱን ወሬ ለመስማት ለምንድን ነው ወንጌል ማታስተምረው የእሱን ወሬ መስማት አንፈልግም እንደ ትልቅ እንደ ቤተ መምር እንዲያለ እንዲያለ ብላችሁ የምታወሩበት ምክንያት ለምንድ ነው እናንተ ራሳችሁ እውቅና እየሰጣችሁት ነው እያላችሁን ኮሜንት ያደርጋችሁልን ወዳጆቻችን አላችሁ መልካም ነው እንደ ኮሜንት እንዳስተያየት በጣም መልካም ነው ባይቀርብ መልካም ነው ግን ምንድን ነው ለምትጠየቁ ጥያቄ ሁሉ ለመመለስ የተዘጋጃችሁ ሆኖ የሚል ደግሞ የቅዱስ ቃል ይዘናል አንድም እናንተ የደረሳችሁበት ደረጃ ያልደረሰ ሰው መኖሩን መገንዘብ መቻል አለባችሁ ምክንያቱም አሁን ይሄ የሆናስ ሚዲያ ላይ በተራ ነገር እውቅና ያገኘ ነገር ነው ሰው በማጋጨት ሰውን በመዝለፍ ብሄርን ከብሄር ከማጋጨት ጋር አንዴ ሃይማኖቱ እንዲ ሲሆን አንዴ ሃይማኖቱ ወደዚያ የሚገለባበት ሰው ነው አቋሚ የሌለበት ሰው ነው ነገር ግን ቅዱስ ክርስቲያንን ሲነካ ግን ሁሉ ጊዜም ቅዱስ ቤተክርስቲያን እንዲ ያደለችም ብለው የሚመልስ አካል ሊኖር ይገባል ምክንያቱም ከኔ በላይ እውቀት ያላቸው ክብር ያላቸው አባቶች ለሱ ዝቅ ብለው ሊመልሱለት አይችሉም ግን እንደ ቤተክርስቲያን ደረጃ ጥሩ ውሃ የሚያነሳ ጥያቄ ቢሆን ይመልሳሉ አሁን ግን እኛ ግን ምንድን ነው እናንተ የደረሳችሁበት ያልደረሱ ሰዎች አሉ እናንተ የደረሳችሁበት እውቀት ላይ ያልደረሱ ሰዎች አሉ ለሁላችሁም ያማከለ ሊሆን ይገባል በየቪዲዮ ማን ምን ይመጥነዋል እኔ አቅሜ በፈቀደው መልክ ሙሉ ለእናንተ ያስተምራቸዋል ብዬ ማስበውን አቀርበላችኋለሁ ነገር ግን ደግሞ እንደነዚህ መሳት ያን ያሉ ሰዎች ደግሞ እያዩ ምክንያቱም የሚሰራቸው ቪዲዮዎች ሁሉ ቫይራል ስለሚወጣ ብዙ ሰው ጋር ተደራሽ ይሆናል በአረብ ሀገርም እንዲሁም በሌላ በሌላ ሀገራቶች የሚኖሩ ለቤተ ክርስቲያን ብዙ ቀርበው ያልተማሩ ሰዎች ይኖራሉ ይህን ነገር ሲሰሙ ምንድ ነው አይምሯቸው ላይ የሚመጣው ሁሉ ጊዜም ቤተክርስቲያን ጋር የሆነ ችግር እንዳለ ወይም ደግሞ ለዚህ ጥያቄ መልስ የሌለ መስቶ የሚታያቸው ሰዎች ስለሚኖሩ ለዛ ይህን ቪዲዮ በአጋጣሚም የእሱንም በአጋጣሚ እንደማያወት ሁሉ ይህን ቪዲዮ በአጋጣሚ ማየታቸው ስለማይቀር በቂ የሆነ መላሽ ያገኛሉ ብዬ ስለማስብ ነው እሱን እዚህ ጋር ለሱቅና መስጠት ሲያሁን እሱ ምን ያህል ስተተኛ እንደሆነ ሀሰተኛ እንደሆነ መግለጥ ነው እንጂ ነው እሱን ማስታወቅ ላይ ፕሮሞት ላይ አደለም እያያዝ ያለ ነው እሱ በየትኛውም በየሚዲያው ሊታወቅ ይችላል ነገር ግን እውቅና ስላለው ብዙ ሰውን የማሳት አቅሙ ከፍተኛ ነው በእውቅና በእውቅና ደረጃ እውቅናስ ከኛም በላይ እውቅና አለው ትላለቅ ሚዲያዎች ላይም ቀርቦ ሀሳብን ሲገልጽ ሲናገር ሰምተናል ያ ማለት ብዙ ሰዎች ጋር ተደራሽ የሚሆን ሰው ነው ስለዚህ እሱ ጠይቆ እሱ ተናግሮ ችላ ብለን ካለፍ ነው ቅዱስ ቤተክርስቲያናችን መልስ እንደሌላት ምላሽ እንደሌላት ሆና በምእመናኖቹ ዘንድ ልቦናቸው ላይ ስለሚያድር መልስ እንዳላት ግን ሊመለስለት ይገባል ከዛ ፍቅር እንድታዩልኝ ይፈልጋለሁ ስለ ቅዱስ ጊዮርጊስ አይደለም እንኳን እሱ ቀርቶ እንዲሁም በሆነ ሚዲያ ላይ አንድ የሙስሊም እምነት ተከታይ የእስልምና እምነት ተከታይ አንድ ሙስሊም ስለ ቅዱስ ጊዮርጊስ ከአድዋ ጦርነት ጋር አያይዞ የጠየቀው ጥያቄ አለ አሁን እሱ እንደጠየቀው አይነት ጥያቄ ቅዱስ ጊዮርጊስን ተዋጋልን ካላችሁ እናንተ እቺ ቅዱስ ቤተ ክርስቲያን ነጭ አምላኪ ነች ነጭን ከፍ ከፍ ታደርጋለች ጥቁርን ዝቅ ዝቅ ታደርጋለች ለወቶ ሰባት ብሎ በየሚዲያው ሲያወራ ነበረ ቅዱስ ጊዮርጊስ ያው ነጭ ነው እና የሌላ ዜጋ ነው እና እሱ ተዋጋልን ካላችሁ እኛ ድሉ ለእሱ ነው የሰጣችሁት ነው በእውነት እሱ ቅዱስ ቤተክርስቲያን ለመተቸት ብሎ የራሱን ቤተ እምነትንም መንካቱን አላወቀም ነበር በእምነት ሲጀመር በእምነት ደረጃ በዘር በቀለም በጎሳ የሚለይ ነገር አይደለም አንድ አይማኑት ግን እሱ ለጠየቀው ግን እንደው ሎጂክ እንኳን እንደሱ ከጠየቀ ከመለስ አይቀር እሱ የሚቀራው ቁርአን በአረብኛ ነው አረብ ነጮች ናቸው እሱ የመጣው የእሱ እምነት የመጣው ከነጭ እምነት ነው አረብ ነው ኢቭን አሁንም የሚገለገልበት በአረብኛ ቋንቋ ነው እኛ ቅዱስ ቤተክርስቲያናችን በራሷ በሆነ ቋንቋ ዝም በአማርኛም ታስተምራለች እቺ ቅዱስ ቤተክርስቲያናችን በዘር ካለ እንደዛ ካለ የራሱን ቤተ እምነት እየወቀሰ እየተቸ እንደሆነ አልገባውም እና ከዚህ አኳያ ይታይ ዮናስ ሙሉንህ የጠየቀው ጥያቄ ደግሞ ቅዱስ ጊዮርጊስ ወታደር ነው እንዴት ወታደርን ቅድስና ትሰጣላችሁ አብዛኛውም በቤተክርስቲያናችን እንደዚህ ነጭ እንደ አምላክ እንደሆንን ቤተክርስቲያን መልስ እንደሌላት ሆኖ መልስ እንደሌላት ሆኖ ነው እያቀረበ ያለውና። ቅዱስ ጊዮርጊስ ወታደር ነው አዎ ወታደር ነው ግን ወታደርነቱ ድንቅ መስሎ የታየ ለወታደር ቅዱስ መሆን አይችልም መስቶ የታየህ መጽሐፍ ቅዱስን አለማንበብ ነው ሐዋርያቶችን ብንመለከት ሐዋርያው ቅዱስ ጴጥሮስን አጥማጅነት ሐዋርያው ቅዱስ ጳውሎስን ደግሞ ሳወል ተብሎ ከአሳዳጅነት የሐዋርያቶችን ከማሳደድ ከወትድርና ወደ ምንድነው ወደ መምህርነት ወደ ቅድስና የጠራው አምላክ ነው እግዚአብሔር አምላክ ወደ ቅድስና መጣት አይችልም እያቄ የተናገርክ ነው ቅዱስ ጊዮርጊስ እኮ ቤተክርስቲያናችን ምን ያህል በዘር በቀለም እናንተ እንደምትከፋፍሉት በየሚዲያው በየዘሩ በየምኑ በየሃይማኖቱ እያጋጫችሁ እርስ በራሳችን ተቻችለን የምንኖረው የምታጋጩ ሰዎች እንደዚህ አይነት አይደለችም ቤተክርስቲያን እንደዚህ አይነትን አል ምታስተምረን ከየትኛውም ነጭ ይሁን ጥቁርም ይሆን ምንም ለእግዚአብሔር የተገዛ በቅዱሱ ቃሉ የተመዘነ ለእግዚአብሔር ሰማት የሆነ ለሃይማኖቱ የመሰከረን ቅድስና ትሰጣለች ቅድስና በቅድስና መንገድ ካለፈ ስራው ነው እንጂ ለቅድስና የሚያበቃው እንጂ በዘር በጓጥ እና አንተ እንደምትለው በቀልም ከዚህ ዘር ስለተወለደ ከዚህ የሚባል ነገር የለም ሁላችንም በእግዚአብሔር አይን እኩል ነን ነጭም ሆነ ጥቁር ሚል እኩልነትን የምትገልጽ ህብር የሆነች ቤተክርስቲያን ነች ያለች ሁላችንም በእግዚአብሔር ፊት እኩል ሆነ እንደምንታይ ያለች ቤተክርስቲያን ነች ያለች ሐዋርያው ቅዱስ ጳውሎስን ስንመለከት እንግዲህ ሐዋርያቶችን ሲያሳድድ የነበረ ነው በደማስቆ መንገድ ላይ ሌላውን ተው እሺ ጌታችንና አምላካችን መድኃኒታችን ለስም አጠራሩ ከፍ ከፍ ይበልና ሰማቱ ቅዱስ ጊዮርጊስም እንደዚ ነው የሆነው ለሃይማኖት ሰባ መንግስታትን ታግሎ አሁት አምላኪ ንጉሶችን ጋር ገብቶ ይህ ትክክል አይደለም እውነተኛ እምነት ቅድስ ቤተክርስቲያናች ኦርቶዶክስ ተዋህዶ ነች እያለ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እመኑ ብሎ ወንጌልን ያስተማረ ወንጌልን የሰበከ ሰባ መንግስታትን የረታ በመጨረሻም በሰይፍ አንገቱ ተቆርጦ ሰማትነትን የተቀበለ ታላቅ አባታችን ነው በረከቱ ነት ይደርብን ይሄ መጻፍ ቅዱስን ካለማንበብ የሚያመጣ ችግር ነውና ቅዱስ ቤተክርስቲያናችን አይደለም ከውት ድርና ቀርቶ ከቤተ ጣወታትም ከክፉ ነገርም ይወጦ መጥቶ ቅዱስ ክርስቲያንን አገልግሎ እንዲሁም ደግሞ ወንጌልን አስተምሮ በጽድቁ መንገድ ጎዳና ላይ ከሄደ ሰማት ከሆነ ሰማት ታስባለች እና መልካም ስራ በጎን ስራ የምትቆጥር ቤተክርስቲያን እንጂ ክፉነታችንን እየቆጠረች ክፉነታችን የምታጎላ በዘር የምታጋጭ በጎሳ በጎጥ የምታጋጭ ቤተክርስቲያን የለችንም ወታደር እንዴት ቅዱስ ይሆናል አንተ በስራ ድርሻ አይተ ወታደር እን ቅዱስ ሊሆን ይችላል ብለ ተናግራል ቅዱስ ቤተክርስቲያናችን ደግሞ አደለም እንኳን ወታደር የሰው ልጅ እግዚአብሔር አምላካችን ባለም በስራ ድርሻ ሳይሆን በሄድንበት በጽድቅ ጎዳና በሄድንበት በትዕዛዙ በቃሉ በኖርንበት ኑሮ ነው ቅድስና የሚሰጠን እግዚአብሔር አምላካችን ወደ እሱ በቀረብን ቁጥር ቅድስና ይሰጠናል እንጂ እናንተ ይህን ሰርታችኋል ይህን ሰርታችኋል ብሎ የሚያገለን አምላክ አይደለም ቅዱስ ቤተ ክርስቲያናችንም ይህን አስተምሮት የላትም ሰማቱ ቅዱስ ጊዮርጊስ ያደረገው መጽሐፍ ቅዱስ አንተን ብትማር መጽሐፍ ቅዱስን ብታነብ ኖሮ ይህ ጥያቄ ጥያቄ ሆኖ ብክ እንደ ትልቅ ጥያቄ ቅዱስ ቤተ ክርስቲያን መልስ እንደሌላት ያደረክ መናገር አይጠበቅብህም ነበር መጽሐፍ ቅዱስን ቁጭ ብሎ የሚያነብሰው መጽሐፍ ቅዱስን ይሄ ታሪክ አለ ሐዋርያው ቅዱስ ጳውሎስን ስትመለከት ደግሞ አሳዳጅ ሐዋርያቶችን አሳዳጅ የነበረ ሰው ነው ጌታችን አምላካችን ለስም አጠራሩ ከፍ ከፍ ይበልና ሐዋርያትን አሳድሃል ጠላቴ ነው ብሎ ሂድ ከዚህ አላልሎም ይሄው ብርሃና ለቤተ ክርስቲያን ተብሎ እስኪጠራ ድረስ ሐዋርያ አድርጎ ወዳጁ አድርጎ ቅድስናን ሰጥቶታል ቅዱስ ቤተ ክርስቲያናችንም ያን ቅድስናምና ምና 14 መልእክታዎችን በመጽሐፍ ቅዱስ ታትሞ ያለ የምናነበው ይቺ ቅዱስ ቤተ ክርስቲያናችንም እንዲያ ሁሉ ሰማዕታቶችን የሰሩትን ስራ ጠላት ነበራችሁ ከዚህ በፊት ህይወታችሁ ይሄ ነው ብላ የምታገል ቤተ ክርስቲያን በዘር የምትከፈል በቀለም የምትከፈል ቤተ ክርስቲያናችን ይለም እንደው ለማስረጃል በዚሁ በማቴዎስ ወንጌል ስንመለከት የማቴዎስ ወንጌልን አንድ ታሪክ አለ መቶ አለቃ ውትድርና ብለ ስላነሳ ነው መቶ አለቃ ያለውን እምነት ጌታችን ራሱ ለስም ጠራሩ ከፍ ከፍ ይበልና ምስክርነትን የሰጠው ያደነቀው አንድ መቶ አለቃ በመጽሐፍ ቅዱስ ላይ እንመለከታለን የማቴዎስ ወንጌል ምዕራፍ ስምንት ከቁጥር አምስት ላይ የምናገኘው ኃይለ ቃል አለ ምን ይላል እሱም ወደ ቅፍርና አሁን በገባ ጊዜ ማ ጌታችን መዳይታችን ኢየሱስ ክርስቶስ መቶ አለቃ ወደ እርሱ መጥቶ አቤቱ ልጄ ሆኖ እጅግ እየተጨነቀ በቤት ተኝተዋል ብሎ ለመነው ጌታችን ኢየሱስም እኔ መጥቼ እፈውሰዋለሁ አለው የመቶ አለቃውም መልሶ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም ነገር ግን በቃልህ እዘዝ ልጄም ይድናል እኔም እኮ የምገዛ ሰው ነኝ የማዝዛቸውንም ጭፍሮች አሉኝ ይህን ሂድ ብለው ይሄዳል ሌላውንም ና ብለው ይመጣል አገልጋይንም ይህን አድርግ ብለው ያደርጋል አለው ጌታችን ኢየሱስም ሰምቶ አደነቀ ለሚከተሉትም እንዲህ አለ እውነት እላቸዋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም ነገር ግን እላቸዋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ በመንግሥተ ሰማያትም ከአብርሃም ከይስቅ ከያዕቆብ አጠገብ ይቀመጣሉ ይላል ይህም የሚያመለክተን ጌታችን መቶ አለቃው የሥራ ድርሻ ወታደርነህ ነ ግፍ ነፍሰ ገዳይ ነ ብሎ አላራቀውም እንዲሁም ስለ እምነቱ ጥንካሬ በእስራኤል ላይ እንደዚህ ያለ እምነት ያለው ሰው የለም ብሎ መሰከረለት ጌታችን አድንቆታል እንዲያውም ደግሞ አስታኮ ይነገራቸዋለ ብዙዎች ከምስራቅም ከምዕራብም ይመጣሉ ብሎ ለሐዋርያት የነገረው እንዳንተ ዘርን ከዘር እያጋጩ በቀለም የሚለይ ነጭ ነው ጥቁር ነው ሳይል ከዚህ ብሄር ተወለድ ከዛ ብሄር ተወለድክ ብሎ ሳይል ሁሉም በመንግስተ ሰማያት ከአብርሃም ከይስቅ በእኩል አይን እንደሚገቡ ቅዱስ ወንጌላችን ይነግራል ስለዚህ ጊዮርጊስ ነጭ ነው ነጭ አምላኪ ቤተክርስቲያንነች ነች ልንል አይችልም ጊዮርጊስ ነጭ ነው ነጭ አምላኪ ቤተክርስቲያን ነች የምንል አይደለም ሰው ነጭም ሆነ ጥቁርም ሆነ ከዚህ ብሄር ተወለደ ከዛ ብሄር ተወለደ ስራው እንጂ የቅድስና መንገዱ እንጂ የሚገባበት እንጂ በእግዚአብሔር እይታ ሁላችንም እኩልነን ቅዱስ ቤተክርስቲያናችን አልተሳሳተችም አዎ ሐዋርያት በሰበሰባት በአንዲት ቅድስ ቤተክርስቲያን እናምናለን ቤተ ክርስቲያናችን አሁንም ፈተና ላይና መከራ ላይ እንዳለች ቢታወቅም ለሁለት የመከፈል አደጋ በደረሰባት ጊዜና ምዕመናን በጠቅላላ አዝነን አባቶቻችን ቅዱስ ሲኖዶስ ቤተ ክርስቲያንን ጨምሮ ህዝበ ምዕመናኑ ለተከታታይ ለሶስት ቀን ጥቁር እንዲለብሱ ባዘዙት ምክንያት ቤተ ሆነ ህዝበ ምዕመናኑ ሀዘን ላይ በነበርንበት ወቅት ብዙ ወንድምና እህቶቻችን የእስልምና እምነት ተከታዮች አይዟችሁ ይህ ነገር ያልፋል እንደዚሁም ደግሞ የመንግስትና የተለያዩ ኃይሎች ቤተክርስቲያን ላይ እያደረጉ ያሉትን ጫናና ፈተና ማቆም አለባቸው ቤተ መከበር አለባት የሃይማኖት ተቋማት ሊንከባከቡ እንጂ በዚህ መልኩ ሊበተኑና ሊከፈሉ አይገባም እያሉ ብዙ የሙስሊም እምነት ተከታዮች ለቤተ ክርስቲያናችን ድምፅ ሆነዋል እንደዚሁም ደግሞ ከዛ በተቃረነ መልኩ ጽንፈኛ የሆኑ ጥቂት ግለሰቦች የቤተ ክርስቲያን ህመም አስደስቷቸው የቤተ ክርስቲያን መከራ የቤተ ክርስቲያን ህመም አስደስቷቸው የቤተ ክርስቲያን መከራ አስደስቷቸው የቤተ ክርስቲያን ህመም መጎሳቆልና መከፈል እጅግ በጣም ደስተኛ አድርጓቸው እናንተ ጥቁር ትለብሳላችሁ እኛ ግን ነጭ እንለብሳለን እያሉ በቤተ ክርስቲያናችን ላይና በምእመኖቿ ላይም ሲያሾፉ ተመልክተን እጅግ ያዘንበት ሁኔታ ነበር ሆኖም ግን ቤተ ክርስቲያን ሲፈርስ በሕገ ወጥ መልኩ ራሳቸውን የቤተ ክርስቲያን አገልጋይ አድርገው ሾመው በየአብያተ ክርስቲያናቱ ለመግባትና ቤተ ክርስቲያንን ለመቆጣጠር የሚሞክሩ ግለሰቦችን ለመቃወም የወጡ ምዕመናን ሲሞቱ ሲገደሉ ይህ ጉዳይ የኦርቶዶክስ ብቻ አይደለም ሙስሊሞችም የሌላ እምነት ተከታዮችም ልትቃወሙት ይገባል ዛሬ ኦርቶዶክስ ቤተ ክርስቲያን ላይ የደረሰው ሃይማኖትን የማክሰምና የማጥፋት እቅድ በክርስትና ብቻ የሚቆም አይደለም እስልምናውንም ሌላውንም ሃይማኖት መንካቱ ስለማይቀር በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ እየደረሰ ያለውን መከራና ግፍ ልትቃወሙ ይገባል በማለት በተደጋጋሚ ሰርተን ነበር ያሾፉም ነበሩ ከቤተ ክርስቲያናችን ጎን ቆመውም ይህንን ሁኔታ የተቃወሙ ግለሰቦች ነበሩ አሁን ላይ እንደምንመለከተው ይህ የያዘን በትር ወደ እስልምናው ዞሮ መስኪዶች ሲፈርሱና የእስልምና እምነት ተከታዮች ሲሞቱ እየተመለከትን ነው ነገር ግን ይህን ሁኔታ ሁላችንም ክርስቲያኖች ልንቃወመውና ተገቢ ያልሆነ ነገር እንደሆነ በግልጽ ልናወግዘው የሚገባ ነገር ነው ሀገር እንደ ሀገር ጸንታ እንድትኖርና ህዝቦችም ተከባብረውና ተፈቃቅረው ተቻችለው እንዲኖሩ ከሚያደርጉ መልካም እሴቶችን ከሚያስተምሩ ማህበራዊ ፋይዳ ካላቸው ቁም ነገሮች መካከል ሃይማኖት በግንባር ቀደምትነት ልንጠቅሰው የምንችለው ነገር ነው የትኛውም ሃይማኖት ጥላቻን አይሰብክም ለተከታዮቹና ለአማኞቹ መልካም ስነ ምግባርን ተላብሰው ጥሩ ዜጎች ሆነው እንዲፈሩ ብቁ አድርጎ በስነ ምግባር አሳንጾ ኮትኩቶ ግብረገብነትን ያላብሳል ክርስትናን ስንመለከት የክርስትና መመሪያ ህግጋት ከሚባሉት ውስጥ አስሩ ትእዛዛት ብቻ ምን ያህል የሰው ልጆች ከስነ ምግባር እንዳያፈነግጡ ክፍዎች እንዳይሆኑ ክርስትና ምን ያህል አስተዋጽኦ እንደሚያበረክት ማሳያ ነው እስልምናንም ብንመለከት መግደል ግብረ ሰዶማዊነት ማመንዘርና የተለያዩ ኃጢአቶችን የሚያወግዝና ታላላቆችን እንድናከብር የሚያስተምር ሃይማኖት ነው ቃሉንና ትእዛዙን መተግበርና በቃሉ መኖር የእያንዳንዱ ግለሰብ የራሱ ውስጣዊ ችግርና ድክመት ሊሆን ይችላል እዚህ ጋርም ተያይዞ ጥቂት የሆኑ ጽንፈኛ ቡድኖችና ግለሰቦች ሌላውን ማህበረሰብ ሲያጠቁና ሲገሉ እንመለከታለን ነገር ግን የሃይማኖቱ መሰረትና የሥነ ምግባር አስተምሮ ሰዎችን እንዲገሉና ጽንፈኞች እንዲሆኑ አይፈቅድም ይህ ሁኔታ በእንዲህ እንዳለ ቅድስት ቤተ ክርስቲያናችን አሁን ላይ የተመቻቸ ሁኔታ ተፈጥሮላት አምልኳን በነጻነት እየፈጸመች አስተምሮቿን እያዳረሰች እንደዚሁም አባቶች ከመንግስት ጫና ተላቀው የቤተ ክርስቲያንን አገልግሎት እያስፈጸሙ ቤተ ክርስቲያናችን ተከብራና ተፈርታ እየተስፋፋችበት ያለበት ጊዜ አይደለም አሁንም ቢሆን እንደቀደመው ሁሉ ቤተ በብዙ ፈተናና መከራ ውስጥ ትገኛለች በቅርቡ ነው። ጎጃም ላይ ደብረ ኤልያስ የቅድስት ስላሴ አንድነት ገዳም በጽንፈኛ ታጣቂ ኃይሎች አብያተ ክርስቲያናችን ተቃጥሎ እንደዚሁም ደግሞ ብዙ የከበሩ ነዋያ ቅድሳቶች ተሰባብረውና ተቃጥለው ተመልክተን እጅግ አዝነናል ቤተ ክርስቲያንን የማፍረስና የማጥፋት እቅድ አሁንም ቤተ ክርስቲያናችን ላይ የቆመበት ሁኔታ አይደለም ስለዚህ ሁላችንም ኦርቶዶክሳውያን ከቤተ ክርስቲያን ጎን ቆመን ሳንዘናጋ ዓለም ማህበረሰቦች በማሳወቅ ይህ ሁኔታ የሚቆምበትን መንገድ ልንፈልግና ከአባቶች ጎን ቆመን ልንታገል ይገባል እግዚአብሔር አምላካችን ይህንን የመከራ ዘመን አሳልፎ አዲስ ፀሐይ የምናይበትና ቤተ ክርስቲያናችን አንድ ሆና ተከብራና ተፈርታ በመላው ዓለም አገልግሎቷን የምትፈጽምበትን መልካም ዘመን ያምጣልን ሀገራችንን ኢትዮጵያንም አሁን ካለችበት የፈተናና የመከራ ሁኔታ አውጥቶ ህዝቦቿ በሰላምና በአንድነት በፍቅር የሚኖርበትንም ዘመን ያምጣልን እስከ መጨረሻው ድረስ አብራችሁን ስለቆያችሁ በልሉ እግዚአብሔር ስም አመሰግናለሁ ሀሳብ አስቴት የምሰጡኝ ቦክስ የምታደረጉልኝ ኮሜንት ላይ የምጽፉልኝ ወዳጆቼ በሉል እግዚአብሔር ስም አመሰግናለሁ አሁንም የሚሰማችሁን ነገር ከቪዲዮ የተማራችሁበትን ነገር እንዲሁም ደግሞ የሚስተካከል ካለ ይህን ነገር ወንድማችን አስተካከል እያላችሁ አሳብ አስተያየት እንድሰጡኝ በእግዚአብሔር ፍቅር ጠይቃቸዋለሁ ቪዲዮ ከተመቻችሁም ላይክ አርጋችሁ ለወንድሞቻችሁ ሼር አርጉላቸው ለቻናሌም አዲስ ከሆናችሁ ዛሬ መጣችሁ ካላችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ከዚህ የተቻለ ትምህርቶችን ወደ እናንተ የምናቀርብላችሁ ይሆናል እንዲሁም ሀገራችንን እግዚአብሔር አምላካችን ፍጹም ሰላም ያደርግልን كدس بيتكستيانا ያስቀብርልን ለሁላችን በያለንበት ፍቅርና አንድነትን ያድለን አንተ እንዲዘርና አንተ እንዲዘል ከመከፋፈል በክርስቶስ ፍቅር አንድን የምንተያየንበትን ደጉን ጊዜ ያምጣልን ቤተክርስቲያናችንም እንደ ድሮ ክብሯ ተከብራ አባቶቻችን በአንድነት የምናይበትን ቀን ሩቀ ያርግብን ፍጹም ሰላማን ያስጠብቅልን ዳሯ ንሳት ማሏን ገነት አድርጎ ይጠብቅልን ተጻራሪዎቿን ከግሯ በታች ያስወድቅልን ማህር ወልደ የተዘከር ኪዳኔ የበላም የቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ምረትን ትስጠን ይቆየን ወስባት ለእግዚአብሔር ወለወዳጅ